ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ቆይታችኋል? ይህ አውለ ሚዲያ ነው። ፕሮግራሙ ፍሬ ክናፍር ነው። በዛሬ ፍሬ ክናፍር ፕሮግራማችን ባሳለፍነው ሳምንት በመላ ኦሮሚያ ክልል ለጠቅላይ ሚኒስትር ዶክተር አብይ አህመድ የድጋፍ ሰልፍ ተብሎ የወጣውን የኦሮሚያ ክልል ብልጽግና ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማን ያሉትን አስታክን ነው ዛሬ ውይይት የምናደርገው። የአብንና እንዲሁም ሌሎች ፓርቲዎችንም በዛው ሰልፍ ድጋፍ በተባለበት ሰዓት ላይ የተሰደብን ያሉበትን ሁኔታ እሱን ልክ ነው ብሎ የወጡበትን አንስተን ነው ውይይት የምናደርገው። አብረናችሁ ቆይታ የምናደርገው በቃሉ አላምረውና እንዲሁም እኔ ሀገር ተክለ ብርሃንን አብራችሁን ቆዩ። በቃሉ እንኳን በደህና መጣ። እንኳን ደህና ቆየ ሀገር። ባለፍነው ሳምንትን በእርግጥ ስለ ድጋፍ ሰልፍ በተመለከተ ውይይት አድርገናል። አሁን ደግሞ የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ጋዜጠኞችንም ጭምር ጠርቶ የነበረውን ሁኔታ በመደገፍና እንዲሁም ደግሞ ህጋዊ የሆነ ፖለቲካ ፓርቲዎችንም ስም የሚያጠፋ ጽሁፍ ይዞ የወጡትንም ልክ ነው ብሎ ነው የወጡት። ህዝቡ እንደዚህ ያለው ለምንድን ነው ብሎ ፓርቲዎች ያስቡ ነው ያሉት። ስለዚህ ብልጽግና ፓርቲ ኦሮሚያ ክልል ከዚህ በፊት የተያየነውን እንዲያውም የሚያጎልበት መስሎ አግኝቼዋለሁ። በበኩል እንዴት አየው? አዎ፣ አንደኛው ነገር ከዚህ በፊትም ስናነሳ እንደነበር ነው እንግዲህ አሁን ብሔርተኞች ምንድን ነው የሚሆኑት? ራሳቸው ያጠፉና ጥፋት መጣባቸው ሲባል ነው ህዝቡ እኮ ፈልጎት ነው ህዝቡ ነው እኔ አይደለሁም እኮ ያደረግኩት ይላሉ። አሁን አቶ ፍቃዱ ተሰማም ከመጡ በኋላ ምርጫ ቦርድ ማስጠንቀቂያ ከሰጣቸው በኋላ መጀመሪያ ሰልፉ እንዳስተባበሩ በብልጽግና በኦሮሚያ ብልጽግና ይፋ ተደርጎ ሰልፉ ብልጽግና መር እንደሆነ ታውቆ ባነር አሳታሚው ራሱ ብልጽግና መር እንደሆነ እየታወቀ አቶ ታዬ ደንዳም ይህን ሲያደርጉ ቆይተው ተመልሰው አሁን ዘወር ብሎ ደግሞ የምርጫ ቦርድም ሆነ ሌሎች እንዲህ አይነት ኢፍትሃዊ አሰራሮች የሚቃወሙ ሰዎች፣ ተቋማት በሰጧቸው መልሶች ምክንያት አቶ ፍቃዱ ተሰማ ወጥተው እነዚህን ፓርቲዎች የኦሮሞ ህዝብ ምን አድርጋችሁት እንደሆነ እስኪ እንደዚህ ብሎ ይዞባቸው ወጣ ራሳቸውም ጠይቁ አሉ ማለት ነው። ይህ በጣም አደገኛ አካሄድ ነው። ነገ ሌላ ብሔር በትክክል ተሳድቦ በአንዱ ብሔር ቢወጣ ፖለቲከኞች ወጥተው የእኛም ብሔር ምን እንዳደረጋችሁት እስኪወቁ ለማለት ይችላሉ ማለት ነው። ሌብነትም ቢሆን በተመሳይ ማለት ነው። ስለዚህ አቶ ፍቃዱ ተሰማም ሆነ የኦሮሞ ብልጽግና ፓርቲ የኦሮሚያ ብልጽግና ፓርቲ አሁን ያሉትን ይህንን እስኪ ራሳችሁን እዩ፣ ህዝቡ ምን አድርጋችሁት ነው ያሉትን ነገር አይ እኛ ትክክል ነን፣ አብንንም ኦነግንም ባልደራስንም በዚህ መንገድ ብናየው ነው የሚሻለው ቢሉ ይሻል ነበር፣ የፖለቲካ ክርክር ይሆናል። የአሁኑ ግን ህዝቡ ነው ባልደራስን አብንን ኦነግን የተሳደበው ህዝቡ ነው እያሉ ነው ያሉት። ይህ አንደኛው ልም ያለ ውሸት ክህደት ነው። ንግግር ያደረጉት በኦቤን የተላለፈው በዋልታ የተላለፈው የሰበታ ከተማ ከንቲባ፣ የተለያዩ የጅማ አካባቢ ኃላፊዎች ራሳቸው የብልጽግና አመራሮች ንግግር ሲያደርጉ ስማቸውን ጠቅሰው እነዚህን ፓርቲዎች አጠልሽተው ነበረ። አቶ ፍቃዱ ተሰማ ደግሞ ወጥተው አይ ህዝቡ ነው ባነሩን ይዞት የወጣ እንጂ እኛ አይደለም ሊሉ ነው። እግዚአብሔር ይመስገን ዛፍ ላይ የተሰቀለ ቢሆን ኖሮ ያ ባነር እስኪ ባህር ዛፎችን ጠይቋቸው ሊሉ ነበረ ማለት ነው እሳቸው እንዳለቃ ገብረሃና። አሁን ይሄ ወደ ብሔራቸው ለመግባት ያደረጉት ሙከራ የፖለቲካ ስህተታቸውን በብሔራቸው ለመሳበብ ማለት ነው። ሲጀምር የኦሮሞ ህዝብ በብልጽግና ፓርቲ በኩል ያለው ተቀባይነት ምን ያክል ነው፣ የብልጽግና ፓርቲ በኦሮሞ ህዝብ ላይ ምን መልካም ስራ ሰርቶለታል የሚለውን ለማየት ጊዜው አሁን አይደለም። አሁን የውዥንብር ጊዜ ስለሆነ ሊደግፏቸው ይችላሉ፣ ሰልፍ ሊወጡላቸው ይችላሉ፣ ሊመርጧቸውም ይችላሉ፣ ቀጥለውም ሊያሳድዷቸው ይችላሉ። ግን ሌሎችን ፓርቲዎች ኦሮሞ ህዝብ በብልጽግና ምክንያት ልስደብ፣ ያውም ለብልጽግና ሰልፍ ወጥቶ ኦነግን፣ ለብልጽግና ሰልፍ ወጥቶ ባልደራስን አብነን፣ ምንም በማይመለከተው ለብልጽግና ሰልፍ ወጥቶ ህወሓትን የሚሰድብበት የኦሮሞ ህዝብ ምክንያት ይኖራል ብዬ አላስብም። እንዲያው አስተባባሪዎቻችን ተሳስተው ነው ወይም ደግሞ ከኛ መሀል አምልጦን የልባችንን አምልጦን አድርገናል። በፖለቲካል ኮሬክትነሱ ነበር የሚያስፈልገን። እንደው ላይ ምሳሌ መስተካከል ነበረብን ማለት ይገቡ ነበር። ይሄ አይን ያወጣ ክህደት ነው። ይህም ብቻ አይደለም፣ በጣም በርካታ የፖለቲካ ፓርቲዎች ምርጫ ቦርድንም ብልጽግና ፓርቲንም እያማረሩ ነው ያሉት። አንዱ ኦፌኮ ትላንት ለምርጫ ቦርድ በጻፈው ደብዳቤ ምርጫ ቦርድ ውስጥ የብልጽግና ሰዎች ተሰግስገዋል ብሏል። በአደባባይ ኦፌኮ ፕሮፌሰር መራራ ጉዲና በፈረሙበት ደብዳቤ ነው የላኩላቸው። ለገዢው ፓርቲ ብልጽግና የሚሰሩ ሰዎች ናቸው ምርጫ ቦርድ ውስጥ ያሉት ብለዋል። በሌላ በኩል የፖለቲካ እስረኞችና ጽህፈት ቤቶቻችን ተዘግተዋል፣ እንዴት ነው ምርጫ አድርጉ ምንባለው መፍትሄ ስጡ ሲሉ ጽፏል። አቶ ፍቃዱ ተሰማ ለዚህ ነበር መልስ መስጠት ያለባቸው። በሙሉ ኦሮሚያ ዜጎች የታሰሩበት
በጣም በርካታ ባስርሾች የሚቆጠሩ ዜጎች ታስረውበታል የሚባልበት ፍርድ ቤት ያልቀረበበት ሁኔታ እያለ ገና ለገና ተቀናቃኝህን ሌላ ክልል ውስጥ ያለ ለምን አዲስ አበባ ላይ ባለው ፖለቲካ በአገሪቱ አጠቃላይ ፖለቲካ ውስጥ ተጠያቂ የሚያደርግን ኃይል ስሙን በማጥፋት መስራት አካሄድ ማድረግ አትችልም፣ ህጋችንም አይፈቅድም፣ የምርጫ ቦርድም ይህንን ይከለክላል፣ የተፈራረማችሁትም በፖለቲካ ፓርቲዎች ጋር ስምምነትም ይህንን አይፈቅድም ስላለው ምርጫ ቦርድ ወጥቶ ህዝቡ ነው አሉ ማለት ነው። ይሄ በጣም ትልቅ ስህተት ነው። ህዝቡ ነው ለውጥ የፈለገ ብለው ራሳቸው ውስጥ ለውስጥ አመፅ አስነስተው ተብትበው አምጥተው ምንም እንኳን ለውጥ የሚያስፈልግም ቢሆንም ኢህአዲግ ከወደቀ ቢቆይም ግን አሁን ያመጡብን ጣጣ ደግሞ ተመልከተው። ህዝቡ ነው ኦነግ ሸኔ እንዲኖሩ ያደረገው እያሉ ነው እሳቸው በተዘዋዋሪ። ህዝቡ ነው ኦነግ ሸኔ ባንክ ዘርፏ የሚባለው እንዲዘርፍ ያደረገው ሊሉን ነው በነጋተው ማለት ነው። አሁን በዚህ አካሄድ ውስጥ ግረፍ ያለኝ ህዝቡ ነው። እስኪ ምን አድርጋችሁት ነው አሁን ወጥተው ተገረፍ ነው የሚሉ አሉ አይደለ? የፍትህ ችሎቱ ተደናቀፈ። እነ ኮሎኔል ገመቹ አያና ምናምን እኮ ከተፈረደላቸው ቆይተው እንደገና የድሮ ፍርድ መጥቷል። እነ ኬኒስ አያና የሚባሉ ሁሉ እኮ ታስረው አራት ወር አምስት ወር ፍርድ ቤት አልቀረቡ። ህዝቡ ነው ችሎት እንዳትቀርቡ አራት ወር አምስት ወር እዛ እስር ቤት አጉሯቸው ያለን ሊሉ ነው ማለት ነው እነዚህ የኦሮሚያ ብልጽግና ፓርቲ ሰዎች። ይሄ አካሄዱ ምንድን ነው? ከህግ አግባብ ብቻም ሳይሆን በጣም አደገኛ፣ በጣም አደገኛ ማለት ነው። አንድ ፓርቲ ድጋፍ ወጥቶ በባነር ስለተሰደበ ያ ፓርቲ የኦሮሞን ህዝብ፣ የአማራን ህዝብ ወይም የትግራይን ህዝብ እንደዛ አድርጎታል ብሎ ለማሰብ የሚገደድበት ሁኔታ ይመጣል ማለት ነው። ምሳሌ ሰልፍ ቢደረግ ሱዳንን ብንሰድብ በባነር ይዘን እዚህ ሀገር ሱዳንን ብንሰድብ የሱዳን መንግስት ይጠይቅ የኢትዮጵያ መንግስት እስኪ ህዝቡን ናና ጠይቀው ምን አድርገው እንደሆነ ሊል ነው ማለት ነው። ከመጀመሪያው ባኖሩ የዲፕሎማሲ ስራን ስለሚያደናቅፍ ኮንትሮል ማድረግ አለበት። ፍቃድ የሚሰጠው የሚታተሙ ነገሮችን ቀድሞ እንዲያሳይ የሚያደርገው ይሄ ነው። ደግሞ ሀሰተኛ ስለሆኑ መሳቸው ሀሰተኛ ሆኑት። ለምንድን ነው ብልጽግና ፓርቲ የሚወጡ ባኖሮችና ጽሁፎችን በሙሉ ሳይዝ ሳያይና ስንት ባነር መታተም እንዳለበት በጀት ሳይመድብ የዛ ሳታይ ማን እንደሆነ የት እንደሚታተም ሳያውቅ ሰልፍ አያደርግም። ይሄ የምናውቀው አሰራራቸው ነው እና ለእኔ በጣም አደገኛ ሆኖ ነው ያገኘሁት። በእኔ በኩል የታየኝ ደግሞ አንድ ሁለት ሶስት ነጥቦችን ላንሳ። የኦሮሚያ ክልል ብልጽግና ፓርቲ ወይም ደግሞ የብልጽግና ቅርንጫፍ ኦሮሚያ ክልል ያለው ሌላ አካሄድ ጀምሯል። ወይም ደግሞ ከዚህ በፊት ስንወያይ የነበረው የኦሮሚያ ክልል ብልጽግና አመራሮች ሌላ ዓለም ውስጥ ናቸው ወይ ደግሞ ሌላ ሀገር መመስረት ላይ ናቸው ሁላ የሚያስብል ነው። ምክንያቱም በብዙ አጋጣሚዎችን ወይ አጠቃላይ ሀገራዊ በሆነ ጉዳዮችንም ማንሳት እንችላለን፣ አጀንዳችን አይደለም እንጂ። በኦሮሚያ ክልል ያለው ግን ምናልባት ይሄንን ጋዜጠኞች ጠርቶ ነው አቶ ፍቃዱ ተሰማ መግለጫ የሰጡት። መሰደባቸው ወይም ደግሞ ስማቸው መጥፋቱ ልክ ነው በሚል ድምዳሜ ነው የወጡት። አንደኛ ህጋዊ የሆነ ፖለቲካ ፓርቲ ወይ ህዝባዊ መሰረት ያለው ወይ የራሱ ህጎችና ደንቦችን አሟልቶ በምርጫ በብሔራዊ ምርጫ ቦርድ የተመዘገበ እንደዛ አይነት ባነር ሲታይ ቶሎ የህግ አካላትን ይህንን ማስጣል ነው ያለባቸው። አይደለም ይውጣልን ይጥፋ ወይ ጠል ነው እንደዚህ ነው አይደለም። ይህንን ተውና አብን የሚለው መጠሪያ ወይ ኦነግ የሚለው መጠሪያ ወይ ኦፌኮ የሚለው መጠሪያ መቀየር ወላ አይቻልም። ልክ ይህንን ይዞ ሲወጡ ግን የራሳቸው የሆነ እንትን ይዞ ወጥተዋል። እችኛዋ አንዳንድ የፖለቲካ ሰዎች እንዳጋጣሚ እንትንም እያደረኩ ነበርና ምን አይነት ሀሳብ ይዞ መጥቷል፣ የአማራ ብልጽግና ፓርቲ ከአብን ጋር መሞዳሞድ ጀምሯል የሚል የራሱ የሆነ ትርክትም የራሱ የሆነ ኮንስፓይረሲ ተጀምሯል፣ ከአብን ጋር ይስማማሉ፣ አብንን መጠቀም ጀምሯል የሚልም አሉ። ስለዚህ የአማራ ብልጽግና ፓርቲ ህዝባዊ መሰረት ይዞ እየመጣ ነው የሚሉ አካላት አሉ። ስለዚህ እኛም እኮ አለን አይነት ነው ይህንን አካሄድ የሚሉም በሌላ ወገን አለ። ያም ሆነ ያ ግን ሀገራዊ የሆነ አንድነትን ተትቶ ግላዊ የሆነ ወይም ደግሞ የራስን ፍላጎት እንደማድረግ ነው። ሁለተኛ እዚህ ላይ ያየሁት ምንድን ነው፣ ህዝብን አለማወቅ ተመልክቼበታለሁ። የኦሮሚያ ህዝብ አብን ውጣልኝ ወይ አብን አልፈልግም ወይ ነፍጠኛ ወይ ኦነግ የሚልበት ሰዓት አይደለም ይላል ብዬም አልገምትም በጭራሽ። እቺ ባነር ፊት ለፊት ነው ያለችው። ምናልባትም ይቺ ነገር የገነነችው ጠቅላይ ሚኒስትር ዶክተር አብይ አህመድ ጭራሽ በፌስቡክ ገጻቸውም ያንን ፎቶ ለጥፏል የሚሉ ሰዎችንም ስላሉ ነው። እና ይህንን እጅግ ከባድ አድርጎታል። በብልጽግና ፓርቲ የድጋፍ ሰልፍ ትላንትና በጋምቤላ
ክልል ተካሂዷል። በርግጥ በጋምቤላ ክልል የነበረው የድጋፍ ሰልፍና እንዲሁም ደግሞ በኦሮሚያ ክልል መላ ኦሮሚያ ክልል የነበረው የድጋፍ ሰልፍ ብንመለከት ሁለት ትልቅ የተለያዩ ነጥቦችን ሐሳቦች ነው መታነሳው። በጋምቤላ ክልል የነበረው በኦሮሚያ ክልል ፍጹም አልታየም። በኦሮሚያ ክልል ለጠቅላይ ሚኒስትር ዶክተር አብይ አህመድና እንዲሁም ብልጽግና ብለ ድጋፍ ተወጥቶ ሙሉ በሙሉ የተለያዩ ፖለቲካ ፓርቲዎችና ግለሰቦች ነው ስም ሲጠፋ የዋለውም የሰነበተውም ለተከታታይ ሁለት ቀናት። ስለዚህ ይሄንን ብልጽግና ፓርቲ ራሱ አድራጅቶ ያስጀምረው ነው ወይ እንድትልም ያደርጋል። ሂዶ ሂዶ ምክንያቱም ወደዛ ነው የሚለጥፈ። ምክንያቱም ቀድም ያነሳናቸው አለ ውስጣው የፖለቲካ ሽኩቻና መወጣ ይሄ መቃቃርና እንዲሁም መሰነጣጠቅ አለ የሚለው አሉ። ስለዚህ ይሄንን ካለ ደግሞ የየራስን ግንባር መታጠነክርበት ወይ ደግሞ ኢህአዴግ አራቱ ግንባራት ወደ የራሳቸው ወደ የክልላቸው ሂዶ የየራሳቸው ሴራ አሲሮ የመጡበትን 11ኛው የሐዋሳ ጉባኤን የሚያስተውስ መግለጫ ይሄንን ያየነውና እጅግ በጣም አደገኛ ነው። ግን እያጋጣሚ አሁን ባለፈው ያወራሁት አለ የብልጽግና ፓርቲ ያብን ጉዳይ ምናም እሱና መድገም አልፈልግም። ዛሬ አሁን ከአንድ ሰዓት በፊት ከመቅረጻችን በፊት አቶ ታዬ ደንዳ የብልጽግና ፓርቲ ቃል አቀባይ ናቸው፣ በኦሮሚያ ክልል የኮሙኒኬሽን ኃላፊ ናቸው። እሳቸው የጻፉትን ለማየት ነው። ምን ይላሉ? አይ ድንቄ መፈራት ብለው አንድ የድል አጥቢያ አርበኛና የጁንታው የእጅ ስራ ጫጩት ፓርቲ ብልጽግና ፈርቶኛል እያለ ያቅራራል አሉ። ለመሆኑ በአደገኛ ሁኔታ ሊፈነዳ የተቃረበውን ውስጣዊ ተቃርኖ ለመደበቅ በሚያደርገው መፍጨርጨር በየቀኑ በራሱ የግብ ክልል ውስጥ ማኖ እየነካ ለሽንፈት የሚሰራውና የፖለቲካ ሀውባ ጠገቡ እንኳን ያላለፈው ጫጩት ፓርቲ ማን ለምን ይፈራዋል? አይ ድንቄ መፈራት ብለው ጽፈዋል። አሁን ይሄ ለማን እንደተጻፈ ህሊናችን ያውቀዋል። እኔ ማዝ ነው ታዬ ደንዳ ናችሁ እንዴ? አዎ እኔ ማዝ ነው። እኔ በጣም ሀገሬን ወዳለሁ የእውነት ለመናገር። አሁን ግን አሁን በእንደነዚህ አይነት ሰዎች ራሴን ሁሉ ነው የምጠላው። ይሄ ሰው ወጥቶ አሁን ህዝብ ይመራል፣ የኦሮሞ ህዝብ እመካለታለሁ ይላል። ለኦሮሞ ህዝብ ነው ስገረፍለት የነበርኩት ይላል። 16 ዓመት ዲግሪን ሳልማር የቆየሁት ለኦሮሞ ህዝብ ነው ሲል ነበር። ይህ ሰው እንዴት ሆኖ ነው አሁን እየመራኝ ነው ብዬ ለማሰብ ይህ ሀገር እኔም ተው አባቴን እያስተዳደሩ ነው በዚህ ሀገር ፖለቲካ ብሎ ማሰብ በጣም የሚያቅለሸልሸኝ፣ በጣም ማለት ነው በጣም የሚያቅለሸልሸኝ። እነዚህ ስለ እነዚህ ሰዎች ነው ስለ ሀገር መምራት ስለ ሀገር መኖር የምናውቀው ማለት ነው። ይህ ፌስቡክ ላይ የተጻፈውን ጽሑፍ አይተህ ታዬ ደንዳ የሚባል የብልጽግና ከፍተኛ አመራር ፔሮል ያለው ነገ ከራሽያ ዩኒየን ፓርቲ ጋር ግንኙነት የሚያደርግ ከቱርክ ደግሞ ኤኬ ፓርቲ ጋር ግንኙነት የሚያደርግ ከአሜሪካ ሴናተሮች ጋር ደግሞ ጸረ ሊበራሊዝም ሆኖ የሚቀርብ ነው ብለህ ስታስብ በቃ ይደክማል፣ በጣም ይሰለቻል። በጣም ማለት ነው በጣም ትንሾች ናቸው ያሉት። ብልጽግና ይውረድ ያለው እንደዚህ ነው ያለው እንደዚህ ነው ያለው ያን ያልገፍቶ የመጣ ኃይል የለም። ስልጣን ንጋር ያሉት ነበሩ፣ የሽግግር መንግስት ይቋቋም ያሉት ነበሩ፣ እንደምናስታውሰው ማለት ነው። አቅም የለህም ያሉት ነበሩ የህወሓት ሰዎችም ሌሎች። ግን እየመሩ እያስተዳደሩ ከአንድ ሰው አሁን እንዴት ለታዬ ደንዳ ብሎ አንድ የከሌ የሚባል ባለሀብት 15 ሚሊዮን ብር ይሰጣል? እንዴት ነው ከዛ የአስር ዓመት እቅድ የሚወጣው? እንደዚህ ማለት ጫጩት ፓርቲ የጁንታው ርዝራዥ እያለ የሚሰድባቸው እኮ ፈርቶኛል ያለው ሳይሆን አብን ለምርጫ ቦርድ አመለከተ። ምርጫ ቦርድ ስለወሰነልኝ አመሰግናለሁ አለ አብን። በቀጥታ እሱን ነው የሚመለከተው። ስለዚህ አሁን አብን የአማራ ህዝብ ጫጩት ተባለ ብሎ ሊልኮ ነው በፍቃዱ እንዳሉት ማለት ነው። ህዝቡ ምን አድርገች አካሄድ። እንዲህ አይነት ነገሮች በጣም በጣም አደገኛ ናቸው። ግልጽ መደረግ ያለበት በአማራ ብልጽግናና በኦሮሞ ብልጽግና መሀል ስንጥቅ ተፈጥሯል። በአማራ ብልጽግና መሀልም 2-3 ስንጥቅ ተፈጥሯል። በኦሮሞ ብልጽግና መሀልም 2-3 ስንጥቅ ተፈጥሯል። ይህን ቀስ እያለ ጊዜ የሚያመጣው ነው። በዚህ መሀል ግን ህዝቡ ምን ሊሆን ነው? ይቺ ስተቷ ከየት የመጣች ነች? ኦሮማራ ከምትል የመጣች ነች። ኦሮማራ ህወሓትን ለማባረር ይጠቅማል፣ ኢትስ ኦኬ። ግን መዋቅራዊና ስልታዊ ልታደርገው ስትል ልክ ህወሓት ብሔር ብሔረሰቦች ብሎ ተነስቶ ህገ መንግስታዊ አስተዳደራዊና መዋቅራዊ ያደረገው ብለን ነው የምንከሰው። ኦሮማራ ብላ ተነስቶ ህገ መንግስታዊ ሊያደርገው ትንሽ ነው የቀረው። መዋቅራዊ ያደርገው አስተዳደራዊ ያደርገው ያንን ኦሮማራ ዩኒቨርሲቲ ውስጥ ተገበረው፣ ከተማ ውስጥ ተገበረው፣ በክልል ውስጥ ተገበረው፣ በአክቲቪስቶች ሁሉ ተገበረው። አሁን የሚሰራው ስራ ሁሉ ከኦሮማራ አንጻር ብቻ ነው የሚሰራው ማለት ነው። በአብዛኛው የሚሰራው ሹመትም ስታይ ከዛ አንጻር ነው፣ በጀትም ስታይ
ከዛ አንጻር ነው የንግድ ሙኔታ ስታይ ከዛ አንጻር ነው መሬት አዲስ አበባ ውስጥ ለማግኘትም ከዛ አንጻር ነው የሚታየው። ይሄ ስተት ነው ማለት ሳይሆን ወንጀልም ጭምር ነው። አንደኛ ይሄ ህዝብ ይሃገር ይከተላል አሁን አብይ ስላሉ ስለሌሉ ወይም መለስ ነበር ስላልነበረ አይደለም ሀገሩም ይከተለውና ማይከተለው በራሱ ጊዜ መውጣት ያለበት ይወጣል መግባት ያለበት ይገባ ይኖራል። ግን በእነታዬ ደንዳ አይነት በምርጫ ቦርድ አሰራር አይነት በፍትህ ተቋማት አሰራር አይነት የት ነው የሚደረሰው? አሁን ይሄ አቶ ታዬ እንደ አገር መሪ ሆኖ ነው ልደቱ አያሌው ከውጭ አቶ ጣም ማጣከም የሚባለው ማለት ነው። ማለት መንግስት ግን ምንድን ነው የሚለው እንደዚህ ለሚጽፉ የድርጅቱ አመራሮች በተለይ አፍኮ ናቸው ማለት የመንግስት አፍኮ ናቸው እንግዲህ ማለት ኮሙኒኬሽን ኃላፊ ነው የአንድ ብልጽግና ፓርቲ አፍ ካልሆንክ ማለት ምን አንተ እኮ ነው የምትናገረው አይደል የፓርቲው አይዲያ እኮ በዛ ነው የሚመጣው ምን ሊላቸው ይችላል አበጃችሁ ነው እንጂ ሊላቸው የሚችለው አይ እንደዚህ ፕሮቶኮሎች አሉ አይደል እንደ ፓርቲ ለምሳሌ አንድን ፓርቲ ለመስደብ እንኳን ቢዳዳ ምን ብለ መስደብ እንዳለብህ ወይ ደግሞ ማንቋሸሽ እንኳን ቢኖርብህ ፕሮቶኮላዊ የሆኑ ስድቦች ወይ ፕሮቶኮላዊ የሆኑ ማሳነሶች አሉ። አቶ ታዬ ደንዳ ማለት እንደዚህ እችል ለመጻፍኩ ይሄኔ ወይ የሆነ ነገር ያስባሉ እንደው ምን አለበት አሁን ቢያነቡስ ማለት ታነባለህ እኮ አንዳንዴ ባለፈው አንዳንድ ዩቲዩበሮች አይተታቃለ እንደውም በዩቲዩቡ ምናምን የሚሳደቡ ወይ እንትና እንትና መልስ ይሰጣሉ እንትና በዩቲዩብ እንደዛ እኮ የሆነ ነው አሁን ሀገር ይዘ በነገር ላይ አንተ ቀድም ያልከው ማንንም ኖር ማንንም ኢትዮጵያ ትቀጥላለች ይባላል አው ኢትዮጵያ ትቀጥላለች የሚያሳስበው ኢትዮጵያማ እንደ ተፈጥሮም እኮ ትቀጥላለች ህዝብ ኖራት አልኖራት አጋዘን አዲስ አበባ ውስጥ ሞሉ አልሞሉ ወይ ዝሆን ይግባባት ምን ይሁንባት ትኖራለች ኢትዮጵያ የሚል ሲያም ይመጣ ይኖራል። አሁን እኔና አንተ እዚህ ጋር ማሐሳብ አለን ብለን መተን እናወራው ታዬ ደንዳ ቤታቸው ላይ ቁጭ ብሎ እንደዚህ ጫጩት እናም ይያሉም ይሳደቡት ሁለታችን ወይም ደሞ ሌላ ደሞ ስለ ኢትዮጵያ ብሎ ዋጋም ይከፍለው ደሞ እኩል ነህ ወይ የምትሆነው እንትንስ ህጋዊ ወይም ደሞ እኩል የመፎካከር ሁኔታም እኮ የሚደፍን እኮ ነው። አሁን ለአውሮፓ ህብረትና ለአሜሪካ በታዛቢነት ሊጠሩ እንደሚችሉ እንደሚጠሩ መንግስት ፍላጎት እንዳለው ብሎ ወይዘሪት ብርቱካን ሚደቅሳ ተናገሩ። አውሮፓ ህብረት መምጣት ወይ አሜሪካ መምጣት ይሄ አይደለም ዋናው። በዚህ ሰዓት አንድ ፖለቲካ ፓርቲ ወይም ደግሞ አንድን ክልል የሚወክል ሌላም አሁን አብን ብቻም አይደለም ምናልባት አብን በቀጥተኛ እዚህ ጋር ራሱን ስለተገለጸ ነው እንጂ ሌሎች ፓርቲዎችንም ስናነሳ የፖለቲካ ፓርቲ ስልጣን ላይ ስላለ ብቻ አይደለም የሚጠቅመው ወይ ስልጣን ላይ ስለወጣ አይደለም ያስተዳድረ። አሁን አስበዋል እነ ኢዴፓ ባይኖሩ ኖሮ ከዚህ በፊት ወይ አብን ባይኖሩ ኖሮ ኦነግ ባይኖሩ ኖሮ ኦፌኮ ባይኖሩ ኖሮ ህወሓት ባይኖር ኖሮ ብልጽግና ብቻ ምን ሊሆን እንደሚችል አስበዋል? በቃ ዝም ብለን ፖለቲካ ምህዳር መስፋት ማለትም እኮ ስንሯሯጥ ነበር ምን ነው ለው የነዚህ ፖለቲካ ፓርቲ መኖር በጣም ወሳኝ ነው። በዚህ ሰዓት ደግሞ አንድ ሀቅ መነሳት አለበት እና አብን የፖለቲካ ሚዛን አስጠባቂዎች ናቸው ፓሬድ የትም ሄደህ ልትደብቀው ወይ እንደዚህ ልታሽሞነሙ ነው አችልም። ልክ የህወሓት መኖር ለፖለቲካ ሚዛኑ ማስጠበቅ የግድ ነው ስንል እንደነበረው ያብን መኖር ደግሞ አሁን እንዴ አብን ባያስፈራቸው ድንቄም ፓርቲ ጫጩት ፓርቲ ብለ ተጽፋለ እንዴ የማያስፈራህና ምንም ማይመስል እኮ ዝም ነው የምትለው እንጂ እንትንኳ አትልም። ህፃን አሁን አንተ መንገድ ላይ ሆነ ወይ ድሮ አንተ ተለቀ ብለ ሲሰድብ ከሱ ጋር ትራራጥም ዝም ብለህ ነው የምትሄደው ሂደ ይዘንጉል በተምና ምን አታሳየው ምክንያቱም በቃ ከሱ ጋር ፊት አታረግም ትተዋለ ወይ የሆነ ብሎ ይሰድባል ወይ ቀጭ ዝትሆን ቀጫጫ ምናም ብሎ ሊሰድብ ይችላል ግን ዝም ብለህ ነው የምትሄደው። ታዬ ደንዳ obvious ይፈራሉ በደንብ ነው የሚፈሩት ደሞ ጤነኛ ፖለቲከኛና ጤነኛ ፖለቲካ ምህዳር ያለበት ይፈራል በመፍራት ነው ሀገር የምትመራው እንደ አለ መፍራት ራሱ እኮ እንዴት ሰው እንዴት አይፈሩም ሀገር እኮ ነው ያስከው እኔን ይመሩኛል እንላችሁ ታዬ ደንዳ እንደዚህ ቁጭ ብሎ ቡና እየጠጡ ወይ ቢሮ ሶፋ ላይ ቁጭ ብሎ እንደሚጽፉ ከሆነ አንዳንድ ተስፋም ትቆርጣለ መንግስትም ይሰራል። እንደዚህ አይነት ሰዎች ላይም እንደ ዜጋም እንደ ሀገር መውደቅ ሊያሳዝን ይችላል። ይሄ ማለት ግን ብልጽግና ፓርቲ ራሱን ማረም አይችልም ማለት ደግሞ አይደለም ማረም አለባቸው። ባይዘው እየነገርናቸው ያለነው ጣላት ያወዙ እንደሆነ ነው እየነገርናቸው ያለነው እየወደቁ እንደሆነ ነው እየነገርናቸው ያለነው
አላማቸውን እየሳቱ እንደሆነ ነው እየነገርናቸው ያለ ነው። የነሱ ግጭት ዳግም በህዝብ ውስጥ ግጭት ሊፈጠር እንደሚችል ነው እየነገርናቸው ያለ ነው። በኢህአዴግ ውስጥ የተፈጠረ ግጭት አገሩ ለዚህ ቀውስ ዳርጎታል። በብልጽግና ውስጥ ሊፈጠር የሚችለውና እየተፈጠረ ያለው ግጭትና ችግር ደግሞ ዳግም ይህን ህዝብና ሀገር መስዋዕትነት እንዲከፍል ማድረግ የለበትም ነው። አቶ ታዬ ደንዳ የፖለቲካ ፓርቲ ኃላፊ መሆኑ፣ አቶ ፍቃዱም ሌሎችም ለመቀመኮነን ምናምን ይባል የፖለቲካ አማራጮች፣ የኢኮኖሚ አማራጮች፣ የግብርና አማራጮችን ነው ሊነግሩን የሚገባው። ጠቅላይ ሚኒስትር ዶክተር አብይ አህመድ በለማ የመስኖ ቦታ ላይ ሄደው ፎቶ ስለተነሱ አይደለም የግብርና ነው የሚዘምነው፣ ወይም ደግሞ የኦሮሞ አርሶ አደር ብቻ ትራክተር ስለተሰጠው አይደለም። ለኦሮሞ አርሶ አደር ለአንዱ ትራክተር ትልክለታለህ፣ ለአንዱ ድሮን ትልካለህ እኮ። የሚገርም እኮ ነው ሀገሩ እኮ እየሆነ ያለው ነገር እኮ የተለየ ነገር ነው። አንዱ ደግሞ ተፈናቅሎ 400 እና 500 ሺህ ሆኖ መተከል ላይ ቁጭ ይላል። ይሄ አይደለም ነው አሁን ፖለቲከኞች እንደሚያስቡት አይደለም ህዝቡ የሚያስበው። ለጊዜው የተሸወርላቸው ሊመስላቸው ይችላል፣ ግር ብሎ ሊወጣ ይችላል፣ ላበል ሊወጣ ይችላል። አማራጭ ሲያጣ ነው። አማራጭ ሲያጡ እኮ አይተህ ከሆነ ከምገልሽና ከምደፍርሽ የሚለውን መደፈርን ትመርጣለህ። አማራጭ ስታጣ መሞት ስለል ነገስ ነገ የሚመጣው ግን ተጠያቂነት ነው የሚመጣው። ስለዚህ ብልጽግና ፓርቲ ቆም ብሎ ማየት አለበት። ቆም ብሎ የሚያዩ ከምን አንጻር ነው? ምርጫን ከማሸነፍ አንጻር ብቻ አይደለም፣ ሀገሩንም ከማዳን ጭምር ነው። በየትኛው አግባብና በየትኛው አካሄድ ነው አንድ ሰው አንዱን ፓርቲ እንደዚህ ወጡ የሚዘልፈው የሚሰድበው? ሳይንሳዊ በሆነ መንገድ ችግር ካለበት ማቅረብ ይችላል። ኢህአዴግ እንኳ ያን ያህል አምባገነን ሆኖ እነዚህ አማራጭ የሌላቸው ፖለቲካ ፓርቲዎች ናቸው ይላል። የሀገር ውስጥ ፓርቲዎችን እንኳን የግንቦት ሰባት ተላላኪ ወይም ምናምን አይላቸውም። ምክንያት ፈልጎ ማለት ነው፣ አያጥላላቸውም። አይደለም ራሱ አብሮ የፈረመውን ፓርቲና በወገንም በዝምድና በቤተሰብ የሚገናኙ ሆነው ቀርቶ የተለያየ ስነ ልቦናና የተለያየ አስተሳሰብ ኖሯቸው እንኳን በዛ ደረጃ አይዘላለፉም። ይሄ ለእኛ ዳቦ አያመጣልንም። ለእኛ ዳቦ የሚያመጡልን ከሆነ በዚህ መንገድ አይደለም ማለት። ብልጽግናን መረጥከውም አልመረጥከውም መንግስት ሆኖ አሁን እያስተዳደረህ እንደገና ደግሞ በምርጫ መንግስት ሊሆን ነው ብሎ እየተዘጋጀ ግን እንዲህ አይነት መጨፍለቅ፣ ማሳቀቅ፣ ከዛም አልፎ መስደብ ታክሎበት እንዴት ሊሆን ይችላል? እኔ ስለ አብን ብዙ አውርቼ አላውቅም። ሰሞኑን ይሄ ከተባለ በኋላ አብን ላይ የአብን ሊቀመንበር በለጠ ሞላ ወጥተው ላላይን የሰጡትን አይተናል። በጣም የሚገርሙ ሀሳቦች ነው ያነሱት። በጣም የሚገርሙ ከምርጫ ፊት የህዝብ ቆጠራ መደረግ ነበረበት፣ የወሰን እናንትን ጉዳዮች መካለል ነበረባቸው፣ የቋንቋ ፖሊሲ የቋንቋን ጉዳይ ውሳኔ ማግኘት ነበረበት። ምክንያቱም እነዚህ መሰረታዊ ነገሮች ናቸው። ምርጫ ያሸነፉ ኃይል ቀጥሎ እነዚህን አልቀየርም ካለ ጠብ ነው ማለት ነው። ይህንን የሚሉ ሰዎች አስፈራናችሁ አሉ ጫጩቶች ምናምን የሚሉ ደግሞ ሌላ አንጻር ይመጣሉ። እኔ አንዳንዴ ማስበው ምንድን ነው ሊያስጠሉ የሚፈልጉ ይኖሩ ይሆን ማለት ስ ፓርቲውም ቫሊዩ እንዳይኖረው የሚፈልጉ ወይ ዝም ብሎ የሌላ ፓርቲ አባል የሌላ ተልእኮ ይዘው አሁን ለብልጽግና ርልቻ አይደለም ሊሆኑ ይችላሉ። አሁን አቶ ታዬ ደንዳን ስታየው ብልጽግና ፓርቲ እንዲጠላ የሚፈልግ እና በቃ ቶሎ ቶሎ ተጠልቶ ሀገሩም ችግር ውስጥ ገብቶ እንዲመጣ የሚታይ ይመስለኛል። በእርግጥ እኔ በእሳቸው ደረጃ አጀንዳ ማድረግ የራሱ በጣም ነው ማዝ ነው።